አዲስ አበባ ከተማ የነዋሪዎችን የዳቦ ችግር መቅረፍ ይችላል የተባለለት የዳቦ ፋብሪካ የመሰረት ድንጋይ በከተማዋ ምክትል ከንቲባ ኢንጂነር ታከለውማ ከወራት በፊት ተቀምጧል። ግንባታው በስድስት ወራት ውስጥ ይጠናቀቃል ተብሎ ወደ ስራ የተገባው ፋብሪካው አሁን ላይ ስራዎች በፍጥነት እየተከናወኑ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድም ከአዲስ አበባ ምክትል ከንቲባን ኢንጂነር ታከለውማና ከኢንቨስትመንት ኮሚሽን ኮሚሽነሩ ጋር በመሆን ስራው እየሄደበት ያለውን ፍጥነት ተመልክተዋል። ከመሰረት ድንጋይ ከተጣለበት ጊዜ ጀምሮ በከፍተኛ ሁኔታ በሚድሮክ ኮንስትራክሽን አማካኝነት ፕሮጀክቱ ኦልሞስት የግንባታ ስራው በአሁኑ ሰዓት ከ50-55% በላይ ነው የሚገኘው። በተመሳሳይ መንገድ የማሽነሪ ሴሌክሽን ወይም መረጣው አልቆ ተጠናቆ የኮንትራክት ውሎች ተፈርመው ማሽኑ እየተመረተ ነው ያለው። በባጭር ጊዜ ውስጥ ይገባል ብለን እንጠብቃለን። የሚድሮክ ኢትዮጵያ ግሩፕ አባል በሆነው ሆራይዘን ፕላንቴሽን እየተገነባ ያለው ፋብሪካው በሰዓት 80,000 ዳቦ የማምረት አቅም አለው። በአራት ሄክታር መሬት ላይ ያረፈው ፋብሪካው ከዳቦ ማምረቻም ባለፈ ግብአቱን በውስጡ ነው የሚያመርተው። በዚህ ግቢ ውስጥ በዋናነት የዳቦ ፋብሪካ የሚገኝ ሲሆን ለሱ ደግሞ ግባት የሚሆን የስንዴ ማከማቻ ጎተራና የስንዴ ዱቄት ደግሞ ማምረቻ ፋብሪካ ኦልሞስት እሱም በፓራለል እየተሰራ ከ50% በላይ ተጠናቋል። የመሰረት ስራዎች አልቀው የኮሎን ስራዎች ተሰርተው አሁን ቀጣይ ስራዎች የጣሪያ ማልበስና የኮንስትራክሽን ስራ ነው የሚቀረው። በጥሩ ሁኔታ እየሄደ ነው። ይህም ጥሩ ግብአትን በማምረት ጥራቱን የጠበቀ ዳቦ ለማምረት ታሳቢ ተደርጎ ነው። ፋብሪካው ወደ ስራ ሲገባ በቀን ቢያንስ 1.6 ሚሊዮን ዳቦ ያመርታል ተብሎም ይጠበቃል። 4 ሄክታር ላይ የተመሰረተ ኢንቨስትመንት ነው። መንግስት በትንሽ የሊዝ ዋጋ ነው የሰጠው። በትልቁ ወደ 2 ሚሊዮን ሊያመርት ይችላል፣ ግን በትንሹ ደግሞ ወደ 1.6 ሚሊዮን በቀን ሊያመርት ይችላል። ሐሳባችን እሱ ነው። አሁን ጠቅላይ ሚኒስትሩ ሲናገሩ እንደሰማችሁ ቁጥሩ ከዛ በላይ መሄድ እንዳለበት ሌሎች ፋብሪካዎችም እንደሚያስፈልጉን ነው። ማለት የዳቦ ጥያቄ በአዲስ አበባ ደረጃ ብቻ ሳይሆን በኢትዮጵያ ደረጃ ጥያቄ መሆን እንደሌለበት ነው ዋና የመንግስት ሀሳብና በአንድ ወር ጊዜ ውስጥ ነው እዚህ የደረሱት። ከሁለት ወር በኋላ ይጨርሳሉ። በሶስተኛ ወር ዳቦ መብላት እንጀምራለን። እስከዛ እንግዲህ እግዚአብሔርም ይረዳናል። በተስፋ ጠብቁን ነው። በዚህ በክረምት ወራት ከዝናቡ ጋር እየተጋፋን ጥሩ ሄደናል ብዬ ገምታለሁ። ቀደም እንደተባለውም ክቡር ከንቲባውም እንዳሉት በህዳር ላይ ዳቦ ለማምረትና ህዝቡ በአነስተኛ ዋጋ 100 ግራም ዳቦ እንዲያገኝ ለማድረግ ነው ጥረታችን። እንግዲህ ፈጣሪ ይጨመርበትና ሁሉም ነገር በፕሮግራሙ ከሄደ ይደርሳል ብለን እናምናለን። ከፋብሪካ ህንፃ ግንባታውም ጎን ለጎን የማምረቻ ማሽኖች ግዥም እየተከናወነ ነው። የዳቦ ማምረቻ ማሽኑ ከቱርክ የሚመጣ ሲሆን የስንዴ ማምረቻው ከሀገር ውስጥ ይሟላል። ዱቄት ፋብሪካው በዚህ ሀገር ውስጥ ከረጅም ዓመት ከ20 ዓመት በላይ ልምድ ያለውን ፒንግል የሚባል ፋብሪካ የቻይና ፋብሪካ አምራች ነው። የዳቦ ፋብሪካውን ግን እዛው ሀገር ድረስ ሄደን ለዛው ሀገር ለሚኒሲፓሊቲ ደረጃ በቱርክ ሀገር ውስጥ ኢዝሚር ለሚባል ከተማ ከፍተኛ ዳቦ ያመረተ ልምድ ያለው አይተን ጎብኝተን ከቱርክ ሀገር ነው። ኩምካያ የሚባል ማሽነሪ አምራች ፋብሪካ ነው የተስማማ ነው።